ተመልካቾቻችን፣ ዘማሪዎቻችን ቦታ ቦታቸውን ይዘዋል። በዘማሬ ነው የተቀላቀላችሁኝ እኔ ጋር። ግን ከተመልካቾች ጋር ትውውቅ እንድታደርጉ እፈልጋለሁኝ። አመሰግናለሁ። ዘማሪ ሊቀ ዲያቆናት ነቢዩ ሳሙኤል እባላለሁ። የመጣሁት ፈረንሳይ 41 ኢየሱስ ማገለግለው በቋሚነት እዛ ነው። ሁለት አልበሞች አሉኝ። መቃብር ድንጋይ ያላስቀረ አያል ጌታ ነሞት ማገዛ። ፋሲካ ተስፋዬ እባላለሁ። ከኢትዮጵያ ካቶሊካዊት ቤተክርስቲያን ነው የመጣሁት። የማገለግለው በቅዱስ ገብርኤል ቁምስና ወይንም ደብር ነው። በካቶሊካዊት ቤተክርስቲያን ዘንድ የተለመደው በኳየር በጋራ የማገልገል ይጠነክራል እና በእንደዛ ነው ብዙ አልበሞችን የሰራ ነው። ስለዚህ እኔ የተሳተፍኩባቸው 1-3 አልበሞች ይኖራሉ። በግል ደግሞ እንደ ከቨር የሰሯቸውም 1-2-3 ስራዎች አሉ። ይህን ይመስላል። ስሜ ኢትባረክ አለሙ እባላለሁ። በዘማሪነት ማገልግሉና በቋሚነት አዲስ ኪዳን ካህናት ቤተክርስቲያን ወይም አርሲል ቲቪ የሚባለው ቸርች ነው። የራሴ የሆነ አልበም አልጀመርኩም። ሲንግል ግን ተሰርቶ አየር ላይ የዋለ አንድ መዝሙር አለኝ። ብዙ የምታወቀው መድረክ ላይ ባሉ ላይቭ ወርሺፖች ነው። የቸርቹ ባሉ ዩቲዩብ ላይ ባሉ ላይቭ ወርሺፖች ነው የምታወቀው። እንግዲህ እስካሁን እያገለገልኩ ያለበት ሁኔታ ይሄ ነው። ፋሲካ ስለሆነ ፋሲካ ማለት ለእናንተ ምን ማለት ነው ከሚለው ሀሳብ ብነሳ ደስ ይለኛል። ማን ይመልስልኝ ጥያቄ? ነባስኪ ያወራል። ያው ትንሣኤ ማለት መነሳት ነው። በክርስቶስ ሞት፣ ዲያብሎስ፣ ባርነት እነዚህ ሁሉ ነገሮች የተሻሩበት ዕለት ስለሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከበዓላት ሁሉ በጣም በልዩ ሁኔታ ይከበራል። እናንተ ግን እንደ ግል ትንሣኤ ማለት እንደው ለአንተ ምን ማለት ይሆን? ትንሣኤ ማለት ህይወት ከመስቀል ራስናድ አዘጋጀለን። እናቴ እንዳስረዳችኝ ለጸሎተ ሐሙስ ማታ ነው የተወለድኩትና ለዛ ነው ፋሲካ የተባልኩት። ለእኔ ቃል በቃል እንደ ካቶሊካዊት እምነት አስተምሮም መሸጋገር የሚለውን ነው የምንወስደው። በጣም ከምወዳቸው በዓላቶች አንደኛው ነው። ስሜ ከመሆኑ ባሻገር ማለት ነው። ልደቱ ስለሚከበር ቤታ እየወጣው ነው። እንደ ወንጌል አማኞች ህብረት ስንማር የሚያደግ ነው። ያው ፋሲካን የክርስቶስን ትንሣኤ ምክንያት አድርገን አብረን ወርሺፕ የምናደርግበት ሴሌብሬት የምናደርግበት፣ ምክንያቱም ከዚህ በላይ ሌላ ደስታ ያለ መስሎ አይታየኝም። እና ወንድሜ ነባም እንዳለው ፋሲካም እንዳለው ከጨለማ ከድቅድቅ ጨለማው ራሱ ትርጉሙ ድቅድቅ ነው። ከድቅድቅ ጨለማ ከዛ ወደሚደነቅ ብርሃን እየተሸጋገርንበት። እንደኔ ደግሞ ስጠይቅኝ ብዙ በዓላቶች አሳልፋለሁ፣ ግን ለእኔ ፋሲካ በጣም ይለይብኛል እና የልጅነት ብዙ ትዝታዎችም ስለነበሩኝ እና ልጅ ያለው ማስታወሰው ምንድን ነው፣ የትንሣኤው ሌሊት ላይ የመጀመሪያው ቀን ላይ አዳር እናድራለን እና ከበሮ አሙቀን ይሄ እምቧይ እንቀባውና አሙቀን በእሳት ምናምን ሌሊት እየዘመርን ከተማውን ለመዞር እና በቃ ያን ጊዜ ከተወሰነ ጊዜ በኋላ ነው ያቆምኩት። ራሱ ለዛ ፕሮግራም ብዬ ሄድ ነበር። ሞቶ ሲነሳ ብዙ የተነሳልኝ ነገር አለና ይሄን ነው የማስበው። ደሙል አፍስሶ አዳነኝ። መነሻችሁ ላይ ብሄድ ደስ ይለኛል። ዘማሪያን እንደመሆናችሁ አገልግሎት ፈጣሪ እንግዲህ በተለያየ ምክንያት የራሱን ሰዎች ወደ ራሱ ቤት ወደ መቅደሱ ይጠራል። ብዙ የመጽሐፍ ታሪኮች እነ ቅዱስ ጳውሎስን ይከተሉት የነበሩ ደቀ መዛሙርቶቹ ሐዋርያቶችን ማንሳት እንችላለን። ከምን አይነት ቦታ ይጠራቸው እንደነበረና የራሱ ባሪያዎች ያደርጋቸው እንደነበረና እናንተ ለአገልግሎት የተጠራችሁበት አጋጣሚ መቼ ነው? ዘማሪን የጀመራችሁት እንደው ዘማሪስ ሆናለሁ የሚል የልጅነት ህልም ነበራችሁ? ወደ ኋላ ልመልሳችሁ። ኢትቤ ያው እኔ እንደምዘምር በፊት ማቅ ነበር። ምክንያቱም ልጅም እያሉ ሱቅም ስላክ በቃ እየዘመርኩ ነበር የሚሄደው መንገድ ላይ። ክበር በምድር በሰማይ ክበር ይገባ የለም ሆይ ክበር አንተ ብቻ ክበር የለህም አቻ። በአንድም በሌላም አገልግሎት የተለያየ ጥሪ አለው።
ዋናው ምን ያህል አትርፈናል በገባንበት ሰዓት በጀመርንበት ሰዓት የሚለው ይመስለኛል ትልቁ ቁም ነገርና በእኛ በካቶሊካውያን ቤተክርስቲያን ስቴጅ አለ ገደብ ላይክ ለምሳሌ ከ8 አመት ጀምሮ ህፃናት ማህበር የሚባል አለ ከፍ ይላሉ ሲሄዱ ደግሞ አዳጊ ከ12 አመት ከ18 አመት እንደዛው ይቆያሉ ከዛ ከ18 አመት በኋላ ወጣት ማህበር ተብሎ በዛ በዌል ኦርጋናይዝድ በሆነው እንትን ውስጥ ይገባል ማለት ነው ስትራክቸር ውስጥ ስለዚህ ሁሉም ካቶሊካዊ ተመሳሳይ ነው በዚህ መንገድ ያልፋል ስለዚህ እኔም ህፃኖኜ በ6 አመት በ7 አመት ቤተክርስቲያን ነኝ ድክድክ ስለ ያደኩት ከሁለታችሁም እንደተረዳሁት ምንም ሌላ ልጅነት ልማል ነበርንም በዝማሬ ነው ያደግነው እንደምን ዘመን እርግጠኞች ነበርን ነው ይቀዲያቆናት አንተ ጋስ ምን አለ ዝማሬ ማገልግሎትም ያው ከእግዚአብሔር ስትጠሪ ነው መጀመሪያው እኔ ግን መነሻዬ አጋጣሚ አባቴ በቤት ክርስቲያን ያቋቋም መምህር የአዲስ ኪዳን እዚህ ብዙ ከመቶ በላይ ተማሪዎች አሉትና ቤት ያስተምራል ከራሴን ያገኘው ተዛ ውስጥ ነው ከዛ ከልጅነት ከ9 አመት ጀምሮ በቅዳሴ በተለያየ አገልግሎት ያው ሰዓታት በሰዓታት በዝማሬ በተለያየ ውስጥ ቤት ክርስቲያን ውስጥ በሚሰጡ አገልግሎቶች በዛ ቆየሁኝ ወደ ዝማሬው ግን የመጣሁት በ2005 ነው ካሴት በመስራት ወደ አገልግሎቱ ጀምሬያለሁ አባታችን በሰማያት ያለህ ዛሬ ትንሳኤ ላይ ከመምጣታችን በፊት የክርስቶስ የተቀበላቸውን መከራዎች ስቅለቱን ሞቱን እናስብባቸው ሰሞነ ህማማቶች አሳልፈናል ባሳለፍነው ሳምንትና እንደ ዘማሪ እንደ አገልጋይ እንዴት ባለ መንገድ ነበር ታሳልፉ የነበረው ድርሻችሁ ምን ነበር አንዳቸው ጀምሩ ያው ከከሪ አይደለም በቃ ነባይ ጀምር ያው እንደ ኢትዮጵያ ኦርቶዶክስ ተዋህዶ አማኝና አገልጋይ እኛ ከእሁድ ጀምሮ እስከ ትንሳኤ ያሉትን እያንዳንዱ ቀናቶች ትርጓሜ ያላቸው በስግደት በጾም እያንዳንዱ የራሳቸው የሆነ ዜማ አላቸው ያንን በመማር በማስተማር በመስገድ በእኛ ዘንድ ደግሞ ያለው ምንድነው ልክ አብይ ጾም እንደገባ ከሁለተኛው ሳምንት ጀምሮ ፍኖተ መስቀል ወይም የመስቀል መንገድ የሚባል ሮብና አርብ እናደርገው ጸሎት አለ ይሄ ጸሎት ምንድነው ክርስቶስ ከመሰቀሉ በፊት ያሳለፋቸውን መንገዶች የሚያሳስብ 14 ማረፊያዎች አሉ 3 ጊዜ ደጋግሞ መውደቁን የኢየሩሳሌም ሴቶችን አግኝቶ መምከሩን ከቅድስት እናቱ ጋር መገናኘቱን ልብሱን መገፈፉን መሰቀሉን እነዚህን የሚያንጸባርቁ አብረን ያንን ያስተዋወስን እንድናስተነትን የሚያረጉ ሮብና አርብ ያንዳንዱ ሳምንት ላይ እናረጋው አለ ይሄ ዋናው የአብይ ጾም ድርጊት ወይም አክቲቪቲ ነው የሆሳና በአለም ይኖራል ከዛ ባሻገር አርብ ስቅለት ዋናውና ትልቁ ስግደት ይኖራል ከጧት ጀምሮ እስከ ማታ ድረስ ምእመናን እንዳለ በጋራ ተሰብስበው በስግደት ያገለግላሉ ይቆያሉ ትራተ ቅዳሴው ዋናው የሌሊቱ ቅዳሴ ይኖራል እንደ ወንጌላውያን አማኞች ህብረት እንደምናሳልፈው ቀኑ ሲደርስ አብረን መገናኘትን እንደ ኳየር ማጥናት ለፕሮግራሙ መዘጋጀት የዛን ቀን ለሁለት ፕሮግራም ስለሚኖር ለህዝቡ እናቀርባቸው ነገሮች እንደ ኳየር እንደ መዘምራን አብረን ተሰባስበን እናደርገው ነገር አለ ደሙል ያፍስሶ አዳነ ቀዳሜ ላይ ሶስታችሁም ትጋሩት እንደሆን አላውቅም ቀዳም ሱር ስለምትባሏ ነብዩ እንድታስረዳን እፈልጋለሁ ምትጋሩ ታሳብ ካለ ደግሞ እንደዚህ ይመጣለው ቀዳም ሱር ማለት ምን ማለት ነው ያው ቀዳም ሱር ማለት ያው ትክክለኛ የቃሉ ትርጉም የተሻረሽ ቀዳሜ ማለት ነው ቀዳም ማለት ቀዳሜ ነው ሱር ማለት የተሻረ ማለት ነው ያቺ የተሻረችው ቀዳሜ ብለን ምንጠራው ያው ሌሎቹ ቀዳሜ አይጾሙ ያቺ ግን ጌታ ከሞተበት ከአርብ ቀን በቀጥሎ ያለችው ቀዳሜ ግን ስለምትጾም ያው ጌታ በመቃብር ውስጥ ስለሚገኝ ስለምትጾም ያቺ ቀዳም ሱር ትባላለች አባቶች በጧት ተነስተው ገብረ ሰላም በመስቀሉ ዘም ገብረ ሰላም በመስቀሉ ትንሳኤው አጋደ ያሉ በመስቀሉ ሰላምን አደረገ ያሉ በየቤቱ የዞሩ ቄጤማን ያደላሉ አብዛኛው የካቶሊክ ቤተክርስቲያን ስርዓትና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስርዓት ተመሳሳይነት አለውና the only ልዩነት እሱ ከተቀሳት ጋር የሚነሳው ምንድነው አባቶች ወይም ካህናት ያዜሙ ወደ የቤቱ ይዞራሉ በእኛ ዘንድ ግን ምእመናን ናቸው ወደ ቤተክርስቲያን የሚመጡት የሆሳናውም የቀዳም ሱርም ተመሳሳይ ነው ወጣት
በወጣትነቴ ነው ያገባሁት። ብዙዎች አይዞንም ወጣት ነው ነው እና አው ብዙ ሰው ሲያይ ይደነግጣል በቢሮ በኩል ምናምን ገና ነው መስላቸው። ግን የሁለት ልጆች አባት ነኝ። በባላንስ አንድ ሴት አንድ ወንድ ከነ ባላንሱ ጭምር አሁን የሚወራደድ ካለ እንግዲህ እንቀጥላለን። በግሌውቴ አው በቅርብ ጊዜ አግብቻለሁ፣ ለጋብቻው መጥቻለሁ። እንግዲህ እግዚአብሔር ከፈቀደ ደግሞ ወደፊት ብዙ ነገሮች ይኖራሉ። ያው የግሌውቴ በጋብቻ ነው ያለው። ክብር ገነነ ቅዱስ ስምህ አልተገደነ መልካም ስራህ። ፋሲካ እየመራ ነው በሁለት ልጅ እስካሁን ይትባረጋ እስከምመጣ ድረስ ይትባረካ። አንተ ጋስ ቅድም ቅድሚያ ስሰጥ የነበረው ሆን ብዬ ነው ቀለበት ፋይናሊ መልሴ ነው እና ቅድሚያ ልስጥ ብዬ ያው ከድሮም ቀለበት ማድረግ ስለምወድ ነው ቀለበት አድርጌ የመጣሁት። ግን ለማግባት መንገድ ላይ ነው። ግንቦት 20 ላይ ሰርጌ ነው። ኦ ተጠርታችኋል። በዚህ አጋጣሚ ተጠጋግተናል። ፋሲካ እየመራን ነው፣ ነባኒን እየመራኝ ነው። ከዛ ተከተላል እሱ ላይ ልገባ ወር ከምናምን ይቀረኛል። ታገኛለሽ? አዎ ሲሉ መሲ እንግዲህ ስለኛ ጠይቃናለች። የእሷን ብንሰማ ደስ ይላል። የተዳሩ ነው እንደኔ ነው ወይስ እንደነሱ? እንደነሱ እንደነሱ። እኔ እንግዲህ አግብቻለሁ፣ ባለትዳር ነኝ። ካገባው በጣም ይበልጥሃለሁ፣ በጣም ሲኒየር ነኝ። በዚህ አጋጣሚ በጣም ደስ ይለኛል። በማግባት ከሁለት ዓመት በላይ ቆይቻለሁ። በል አንተ ገና አልታገባም። በመውለድ ኦልሬዲ አዝዣለሁ። በመንገድ ላይ ለማን ወጣ ለገንፎ ተጠርታችኋል። አባታችን በሰማያት ያለህ ጌታ ተነስቷል፣ ልልል በሉ አምላክ ተነስቷል፣ የምስራች በሉ። ሙስና መቃብር በኃይሉ አጥፍቶ ሁላችን አየንም ክርስቶስ ተነስቶ። የነበረን ቆይታ ይህንን ይመስል ነበረ። ስለነበረን ጊዜ በጣም ነው የማመሰግነው በተመልካቾች ስም። ነገር ግን ከየራሳችሁ ስራዎች ከዝማሪዎቻችሁ እኔም ለተመልካቾችም አንዳንድ እንድትጋብዙ እንፈልጋለሁ። ከዛ በኋላ ደግሞ የእንኳን አደረሳችሁ መልእክት በማስተላለፍ ፕሮግራማችንን እንዘጋለን ማለት ነው። ጀምሩ። ያው አልበም ስላላችሁ አልበም ያለው ጀምሩ። እኔ የለኝም በዚህኛው ደግሞ እሱ ይበልጠናል። ስለዚህ ከታላቅ እንጀምር። ሲሉት ከመስቀል ላይ ራስን አድን አዘጋጀለን በቀኙ ስፍራን። በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች በኢትዮጵያ ውስጥም ከሀገር ውጭም ያላችሁ ሁላችሁም እንኳን ለብርሃነ ትንሳኤው በሰላም በጤና በፍቅር አደረሳችሁ አደረሰን። እኔ ደግሞ ከመጀመሪያው ነጠላ ዜማ አይበቃኝም አመስግኜም አልጠግብም አልረካሁም በዚህም አልተደሰትኩም ሲወዳደር ከሆንክልኝ ጋራ ሲነጻጸር ከሰራኸው ጋራ። ከኔ ከትንሹ ቤተሰብ ባለቤቴን እና ልጆቼን እንዲሁም ደግሞ ወንድም እህቶቼ እናት አባቶቼ የቤተ ክርስቲያን አባላቶች ትልቁ ቤተሰብ እንዲሁም ትልቁ ደግሞ መላው የኢትዮጵያ ሕዝብ በተለይም የፋሲካን በዓል ለሚያከብሩ የክርስትና እምነት ተከታዮች በጠቅላላ እንኳን አደረሳችሁ ማለት ወዳለሁ። አስቀድሜም ጽድቅ መንፈስ እፈልጋለሁ ፊትህ እፈልጋለሁ ፊትህ አስከትዬም ክብርህ መንፈስህ
ለመላው የክርስትና እምነት ተከታዮች ኢትዮጵያ ውስጥ ያላችሁ ከኢትዮጵያ ውጭ ያላችሁ እንኳን ለትንሳኤው በዓል በሰላም አደረሳችሁ ማለት እንወዳለሁ። እናት አባቴን እንግዲህ እንደሌሎቹ አላገባሁም እና ቸርች አብሬያችሁ ማገለግላችሁ ለዚህ በሚዲያ የምትከታተሉኝ እንኳን አደረሳችሁላችሁ እወዳለሁ። እንዲሁም የቤተክርስቲያናችን መሪ ዮናታን አክሊሉና ባለቤቱ እንኳን አደረሳችሁ ማለት እንወዳለሁ። የኢቢሲ ብሮድካስት በጣም ቴንክ ዩ ለዚህ ፕሮግራም ኢንቫይት ስላደረጋችሁን እያመሰገንን መልካም የትንሳኤ በዓል እያልኩ በዚሁ እንጨርሳለን። አመሰግናለሁ። እኔም እጅግ በጣም ነው የማመሰግነው። ጥሩ ቆይታ ነው ከእናንተ ጋር ያደረግኩት። ክርስቶስን ራስ አድርጋ ከምትሰብክ ቤተ ክርስቲያን ውስጥ ኦርቶዶክስ ተዋህዶ፣ ካቶሊክ እንዲሁም ፕሮቴስታንት ወክላችሁ እዚህ ተገኝታችሁ የትንሳኤ በዓልን በዚህ መልኩ ስላሳለፍን እጅግ በጣም ደስ ብሎኛል። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። መልካም በዓል ይሁንላችሁ። መልካም በዓል ይሁንላችሁ። ተመልካቾቻችን የፋሲካን ወይም የትንሳኤን በዓል ምክንያት በማድረግ በዚህ በግሮፍ ጋርደን ወክ ግቢ ውስጥ ያደረግነው ቆይታ ይሄንን ይመስል ነበረ። በያላችሁበት ጥሩ ጊዜ እንዲሆንላችሁ እመኛለሁ። በድጋሚ በሀገር ውስጥም ከባህር ማዶም ያላችሁ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ ማለት እንወዳለን። ሌሎች ፕሮግራሞች ከኢቲቪ መዝናኛ ወደ እናንተ መሻገራቸውን ይቀጥላሉ። እኛ ግን እዚህ ጋር አበቃን። መልካም በዓል።